መጽሐፍ ቅዱስ ወገን ቤተክርስቲያን አስተዳዳሪ፣ የተከበራችሁ አዩት እግዚአብሔር ካህናት፣ ማካነ መስጊድ ዲያቆናት፣ ክርስቶስ በደሙ የዋጃችሁ በስሙ የጠራችሁ ህዝበ ክርስቲያን እናቶች፣ አባቶች፣ ወንድሞች፣ እህቶች፣ አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ለዚህ ስላደረሰን ክብር ምስጋና ይድረሰው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ። በሞቱ ሞታችንን ደምስሶ በትንሣኤው ሕይወትን የሰጠን አምላካችን እግዚአብሔር ሁላችንን ጠብቆ በተቀደሰው አደባባይ በቅድስት ቤተ ክርስቲያን ተገኝተን የትንሣኤውን ብርሃን የትንሣኤውን በረከት ለመቀበል እንድንችል ስለረዳን አምላካችን እግዚአብሔር የተመሰገነ ይሁን። የዛሬው ዕለት ባለፈው ሳምንት ካከበርነው የተለየ አይደለም። ዛሬ ዳግም ትንሣኤ ይባላል። ዳግም ትንሣኤ የተባለበት ምክንያት ትንሣኤው ለሁለተኛ ጊዜ እንድናስበው አባቶቻችን ሊቃውንት በመንፈስ ቅዱስ ተመርተው ስለደነገጉት ነው። ትንሣኤውን እንደ አንድ ቀን በዓል አንድ ቀን አክብረ ነው የማናልፍበት ምክንያት ትንሣኤው የጌታ ትንሣኤ ብቻ ሳይሆን የሁላችን ትንሣኤ ስለሆነ ነው። ይሄ ትንሣኤ ኢየሱስ ክርስቶስ ስለተነሳው ቢሆን ኑሮ ለእሱ በጣም ከሞት መነሳት የሚደነቅለት አይሆንም ነበረ። ነገር ምክንያቱም የሕይወት ባለቤት ስለሆነ፣ ፍጥረታትን የፈጠረ ስለሆነ፣ በሞት ላይ ስልጣን ያለው ስለሆነ። ነገር ግን እጅግ አድርገን እንድናደንቀው የሚያደርገን ሰው ሆኖ ደካማ ሥጋን ተዋህዶ በሰውነቱ መከራን ተቀብሎ በመስቀል ላይ ሞቶ በቀራንዮ ወደ ጎልጎታ ወደ መቃብር ተወስዶ በሥጋው ሞትን ድል አድርጎ ስለተነሳ ይህን ሟች የሆነ ፈራሽ በስባሽ የሆነ ሥጋ በሞት ላይ ስልጣን እንዲኖረው ስላደረገ በዚህ የተነሳ ትንሣኤው ሁልጊዜ ሲደነቅ፣ ሲመሰገን፣ ሲዘመርለት ይኖራል። እሱ የተዋሃደው ሥጋ ሞትን ድል በማድረጉ ምንም እንኳ ለሞት የተሰጠ ሥጋ አምላክን ተዋህዶ ለትንሣኤ በመብቃቱ የምናደንቀው ባህሪያችንን ከፍ ያደረገው ስለሆነ የምናደንቀው ቢሆንም አሁንም እሱ ስለተዋሃደው መለኮት ስለተዋሃደው ከሞት መነሳቱ በጣም ላያስደንቅ ይችላል። ነገር ግን ይህንን ትንሣኤ ደግሞ ለሁላችንም ስለሰጠን ነው የምናከብረው። ይሄ ትንሣኤ ለሁላችንም የተሰጠ ሀብት ስለሆነ ቤተ ክርስቲያን የትንሣኤ ልጆች እናት፣ የትንሣኤ ልጆች መሰብሰቢያ ስለሆነች በዚህ የተነሳ ይህንን ሞትን ተሸክመን እንደምንዞር ሁሉ እንደዚሁ ትንሣኤም ያለን መሆኑን ስናስብ እግዚአብሔር የሰጠንን እናደንቃለን ማለት ነው። በዚህ በትንሣኤ እግዚአብሔር ለሰዎች ልጆች የነበረውን ያለውን ፍቅር ያደረገውን ሁሉ እናስተውልበታለን። አምላካችን እግዚአብሔር ሲፈጥረን ማንም እንዲያማክረው አልፈለገም። ካለመኖር ወደ መኖር አምጥቶ ሲፈጥረን ከዚያ በኋላ በሐዲስ ተፈጥሮ ደግሞ እኛን ሁላችንን የሕይወት ባለቤት ሲያደርገንም እንደዚሁ
ለእሱ ረዳት አላስፈለገውም። ይህ አምላክ ትንሣኤን ለእኛ ለመስጠት በትንሣኤ እኛን ሁላችንን ለመቀደስ ለመባረክ በትንሣኤ እኛን ሁላችንን የሕይወት ባለቤት ለማድረግ የሕይወት ሰዎች ለማድረግ መጀመሪያ መከራ ተቀብሏል። መከራ ሳይቀበል ሊያድነን ይቻለው ነበረ። የፈጠረበትን አፈጣጠር እንዴት እንዲህ አድርገህ ፈጠርከን እንዲህ አድርገህ ብትፈጥረን ኖሮ ጥሩ ነበረ ብሎ ሊነቅፈው የሚችል እንደሌለ ሁሉ ወይም እንደዚህ አድርገህ ፍጠረኝ ብሎ መመሪያ ሊሰጠው የሚችል እንደማይኖር ሁሉ እንደሌለ ሁሉ እኛን ያዳነበትን ምስጢር ደግሞ ከፈጠረበት ምስጢር በላይ ስለሆነ እኛን ያዳነበት ፍቅር ደግሞ እኛን ከፈጠረበት ፍቅር በላይ ስለሆነ እሱ በፈቃዱ መከራ ተቀብሎ ሥጋ ለብሶ በበረት ተኝቶ በዮርዳኖስ ተጠምቆ በቀራንዮ በመስቀል ላይ መከራ ተቀብሎ በቆሮንቶስ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሞ በእግሩ ተመላልሶ አስተምሮ እኛን ሁላችንን ወደ ሕይወት ለመጥራት ፈቃዱ ሆነ። ይህ የእግዚአብሔር ቸርነት ነው፣ የእግዚአብሔር ስጦታ ነው። ሰውን ለማዳን ሲፈልግ ሰው መሆን ፈለገ። ሰው መሆን ሲፈልግ ደግሞ ከፍጥረት ዓለም ለይቶ ያከበራትን ከዚህ ዓለም እድፍ ጉድፍ ከዚህ ዓለም ኃጢአት ስህተት ልዩ አድርጎ ንጹሕ አድርጎ ያዘጋጃት እናቱ ቅድስት ድንግል ማርያምን ሰው ለመሆን መረጣት። ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የፍጥረት አባት እሱ ለእሷ ልጅ ሆኖ ተሰጣት። ራሱን ልጅ አድርጎ ለእሷ ሰጣት። ከዚህ የተነሳ እግዚአብሔር የፈጠረበትን ጥበብ የመከረው የነገረው እንደሌለ ሁሉ ሰውን ሊያድን የመጣበትንም ጥበብ ለእግዚአብሔር በዚህ መልኩ ሰውን ብታድነው ጥሩ ነው ብሎ የነገረው የለም። ከዚህ የተነሳ ነው እመቤታችን ቅድስት ድንግል ማርያም ምርጫዋ ከእግዚአብሔር የተደረገ ስለሆነ እግዚአብሔር ማንም ማን ሊመክረው ሊተቸው በማይችለው መንገድ ሰውን ለማዳን ሲወድ ሰው ሊሆን ስለወደደ በዚህ ምርጫ እናት አድርጎ የመረጣት ራሱን ልጅ አድርጎ የሰጣት ስለሆነች ከፍጥረታት በላይ ከፍጥረታት በላይ ከፈጣሪ በታች ብለን የምናመሰግናት በዚህ ምክንያት ነው። እናም ይህን ያደረገ አምላክ በለበሰው ሥጋ መከራን ተቀብሎ በመከራው ለእኛ ያለውን ፍቅር አሳይቶ በመከራው መከራችንን አስወግዶ በሞቱ ሞታችንን ደምስሶ በትንሣኤው ሕይወትን ሰጥቶናል። ክብር ምስጋና ይድረሰው። ይህንን በዓል ነው የምናከብረው። ይህንን በዓል ስናከብር ቅዱስ ቀሲስ ሚካኤል እንዳስተማሩን በሰዓተ ቁርባን ላይ ይህ በዓለ ትንሣኤ በአንድ ቀን እንዲሁ አክብረ ነው የምናልፈው አይደለም። ይህ በየዓመቱ የምናስበው መታሰቢያውን ነው። በየዓመቱ እሁድ እሁድ የምናደርገው በየዓመቱ ጾመ አርባ በኋላ የምናደርገው መታሰቢያ ነው። ነገር ግን ሁልጊዜ በሕይወታችን የትንሣኤ ልጆች ሆነን በደም የተገዛን በመከራ እግዚአብሔር በመከራ ውስጥ አልፎ መከራ የማይገባው አምላክ በመከራ ውስጥ አልፎ መከራችንን ያሳለፈልን በሞቱ ሞታችንን የደመሰሰልን በትንሣኤው ሕይወትን የሰጠን መሆናችንን ሁልጊዜ እያሰብን እንድንኖር ያስፈልገናል። ለዚሁ ለመታሰቢያውም ቢሆን ለሌሎች በዓላት አንዳንድ ቀን መታሰቢያ ሲኖራቸው፣ ነገር ግን ለትንሣኤው ትንሣኤ ተብሎ ድጋሜ ዳግም ትንሣኤ ተብሎ እንዲጠራ አድርገውታል ማለት ነው አባቶቻችን በመንፈስ ቅዱስ ተመርተው እና ከትንሣኤ እሁድ ጀምሮ እስከ ዳግም ትንሣኤ እሁድ ባለው ጊዜ ውስጥ ከዚሁ ከነገረ ትንሣኤ ጋር ግንኙነት ያላቸው አባቶች ጻድቃን ቅዱሳን ይከበራሉ፣ ይመሰገናሉ፣ ይታሰባሉ። እነ ቅዱስ ቶማስ፣
እነ ቅዱስ አልዓዛር የመጀመሪያው ፍጥረት አዳም እንደዚሁም ደግሞ በደሙ የዋጃት ቅድስት ቤተክርስቲያን ቅዱሳት አንስት ደግሞ በትንሣኤውን ለማየት የመጀመሪያ የሆኑ ከዚያም በላይ እስከ መከራው ድረስ እያለቀሱ እስከ ቀራኒው የተከተሉት ቅዱሳት አንስት እነዚህ ሁሉ ይመሰገናሉ፣ ይከበራሉ። የእሱ ትንሣኤ ደግሞ በድጋሚ ይከበራል እና ለመታሰቢያው እንኳ ሳይቀር ድጋሚ የምናከብርበት ምክንያት የሁላችን ሕይወት ስለሆነ ነው። የክርስትና ሃይማኖት ከሌሎች ለየት የሚያደርገው ሌሎቹ ፈጠረን የሚሉት አምላክ መልእክተኛ ይልክላቸዋል እንጂ ራሱ መጥቶ አላዳናቸውም። ቢያድናቸውም በሩቅ ሆኖ ያድናቸዋል እንጂ ስጋቸውን ተዋህዶ ነፍሳቸውን ተዋህዶ በእነሱ ፈንታ እሱ መከራ ተቀብሎ ተዋርዶ ሞቶ ሞትን ድል አድርጎ ተነስቶ ቤዛ የሚሆን አምላክ ያለው ከክርስቲያን በቀር የለም። ስለዚህ ክርስትና ልዩ ነው። ክርስትና ሁልጊዜ የትንሣኤ ሃይማኖት ነው። በውስጡ መስቀል ቢኖርም፣ በውስጡ መከራ ቢኖርም፣ በውስጡ መውጣት መውረድ ቢኖርም፣ ነገር ግን ፍጻሜው መደምደሚያው ትንሣኤ ነው። ስለዚህ ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ሁላችን በሞት ላይ ትንሣኤን አግኝተን የክብሩ ወራሾች እንድንሆን ፈቃዱ ይሆንልን። የሰማነውን በልቡናችን ያሳድርብን። የትንሣኤ በረከት ይደርብን።